ሰላም እንዴት ናችሁልኝ ወድ የታሪክ ዩቲዩብ ተከታታዮች ዛሬም እንደተለመደው በጣም አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ዩቲዩበር ለሆናችሁ ሰዎች የሚሆነው ዩቲዩበር ለሆናችሁ ሰዎች እንግዲህ ዛሬ ይዤላችሁ የመጣሁት ምንድነው አድሴንስ ላይና ዩቲዩብ ስቱዲዮ ላይ ምናየው ካርድ ወይ ምናየው ገንዘብ በጣም የተለያየ ነው ብላችሁኛል እና ትክክለኛ የሰራነው ገንዘብ እንዴት ነው ማግኘት ምንችለው ብላችሁ የጠየቃችሁኝ ሰዎች አላችሁ። እንዴት እንደምናገኘው አሳያችኋለሁ። ወደ ቻናሌ እንኳን ደህና መጣችሁ። አዲስ የሆናችሁ ሰዎች ሰብስክራይብ የምትለዋን አንዴ በመንካት እንዲሁም ከጎን የምትመጣው አንዴ የደወል ምልክት በማብራት በየጊዜው መለቃችሁን ቪዲዮዎች ማግኘት ትችላላችሁ ማለት ነው። እሺ ወደ ትምህርቱ ስንሄድ እንግዲህ እዚህ ጋር የምታዩት ዩቲዩብ አድሴንስ ነው። ዩቲዩብ አድሴንስ እንግዲህ የሰራነውን ባላንስ እዚህ ጋር በምታዩት መልኩ ያስቀምጥልናል። እንደገና ደግሞ ወደ ዩቲዩብ ስቱዲዮ በምንሄድበት ጊዜ ደግሞ እዛ ላይ የሰራነውን ገንዘብ ደግሞ በትክክል የተለያየ ነው። እዛ ላይ የምንሰራው በጣም ብዙ ነው፣ እዚህ ላይ ግን የሚታየው በጣም ትንሽ ነው ብላችኋል። እንግዲህ የመጀመሪያው እዛ ላይ የሚያስቀምጠው በዶላር ሲሆን እዚህ ላይ ደግሞ በዩሮ ነው። ስለዚህ በዶላር ሲያስቀምጠው ብዙ ይሆናል፣ በዩሮ ደግሞ ሲቀመጥ ሊያንስ ይችላል፣ ግን ዋጋቸው ያው እኩል ነው። ሁለተኛ ነገር ደግሞ እዛ ላይ የሚቀመጠው ገንዘብ የአድሴንስ ክፍያ ሳይከፈል ነው። ወይም አንድ ነገር ስንሰራ ዩቲዩብ የራሱን የሆነ ድርሻ ከኛ ላይ ይወስዳል። ከዛ አድሴንስም የራሱን ድርሻ ቆርጦ እዚህ ላይ የሚያስቀምጥልን የመጨረሻው ለኛ የሚደርሰን ዋጋ ነው ማለት ነው። እንግዲህ ትክክለኛ የሰራነው ገንዘብ ለማየት ምን እንደምናደርግ አሳያችኋለሁ። እዚች ጋር የምታዩት እንግዲህ 24.37 ዩሮ ትክክለኛ የሰራንበት አይደለም። እናንተ ጋር ሌላ ሊሆን ይችላል። ምን እንደምናደርግ አሳያችኋለሁ። መጀመሪያ ወደ ጎን በኩል እዚች ጋር 3 መስመር አለች መጀመሪያ ላይ እሷን ተነኳታላችሁ። ከዛ ወደ ታች ትሄዱና እዚህ ጋር ሪፖርትስ ምትላለች ሪፖርትስ ምትሏን እነካለን ማለት ነው። ፕሮሰስ ያደርግልናል። ከዛ እዚህ ጋር እንግዲህ እንደምታዩት የተለያዩ ሂሳቦች አሉ ከስር እዚህ ጋር እየሰራናቸው ማለት ነው። በየቀኑ ስንት እንደምናገኝ የሚያሳየን ዳታ አናሊሲስ ነው። እንግዲህ እኛ ምንድነው የምናደርገው እዚች ጋር ሪፖርት ምትሏን ከነካን በኋላ እንዲህ አይነት አማራጭ ይመጣል። እዚች ጋር ምትሏን ፊልተር ከፊልተር አጠገብ ያለችውን ይቺን ባዶ ቦታ እነካታለን። ከዛ እዚህ ጋር እንደምታዩት ፕሮዳክትስ የሚል አለ፣ እሱን ትነኩታላችሁ። ከዛ ወደ ታች ወረድ እንልና ያው ዩቲዩብ ላይ ስለሆነ ዩቲዩብ ሆስት ምትሏን እነካትና ከስር አፕ ላይ ምትሏን እነካታለን ማለት ነው። እሺ ሪፍሬሽ እናደርጋለን፣ እንጠብቀዋለን ትንሽ ማለት ነው። የኔትወርክ ችግር ይመስለኛል። እሺ እንግዲህ እዚህ ጋር እንደምታዩት ፕሮዳክት የሚል መጀመሪያ ሪፖርት የሚል ነው የምንነካው። ከዛ በኋላ ነው ፕሮዳክት የሚል ይመጣል፣ እሱን እነካለን። ትንሽ እንጠብቀዋለን ማለት ነው። መጀመሪያ የምትነኩት እንግዲህ እዚህ አካባቢ ፕሮዳክት የሚል አለ። እዚህ ጋር እንደምታዩት ፕሮዳክት ምትሏን እነካታለን ማለት ነው። ከዛ ፕሮዳክት ምትሏን ከነካናት በኋላ እዚች ጋር መተን አድ ምትሏ ላይ እነካለን። ከዛ እንደገና እዚህ ጋር ፕሮዳክት ምትሏን እነካለን። ከዛ ከነካን በኋላ ከስር ዩቲዩብ ሆስት ምትላለች አፕ ላይ ምትሏን ዩቲዩብ ሆስትን ራይት ካረገን በኋላ አፕ ላይ ምትሏን እነካታለን ማለት ነው። ከዛ ከነካናት በኋላ እንግዲህ እዚህ ጋር የምታዩት ኦል ታይም የሚል አለ። እሱ ላይ ገብተን እኛ የምናደርገው እቺ ኦል ታይም ነው። የላስት ፌብሩዋሪ 7 እስከ ፌብሩዋሪ 7 ድረስ ዛሬ የሰራነውን ይነግረናል። ትላንት የሰራነውን ያለፉትን 7 ቀናት ያለፉትን 30 ቀናት ሚሊዮን ማየት እንችላለን። እኔ ኦል ታይም የሰራችሁትን ኦል ታይም ምትሏን ተነካላችሁ። ከዛ እዚህ ጋር እንግዲህ 46.90 ዶላር ወይም በዩሮ አስቀምጠው ደግሞ ወደ 39 ይሆናል። 39.30 ዶላር ነው ትክክለኛ ሂሳባችሁ። እንግዲህ እዚህ ላይ የሚቀመጠው ነው ማለት ነው። ትክክለኛ ሂሳባችሁ እዚህ ላይ መታገኙት ነው ማለት ነው። ስለዚህ እዚች ጋር ፊት ለፊት ምናት 24 ወይም ሌላ ነገር ይቺ ትክክለኛው ሳትሆን እዛ ላይ አሁን ያሳያችሁ ትክክለኛ ገንዘባችሁ እሱ ነው። 70 ዩሮ ወይም 100 ዶላር ሲሞላ
በባንክ መልኩ ይላክላችኋል ማለት ነው። እንግዲህ አሁን እንደ በፊቱ ዌስተርን ዩኒየን ቀርቷል። ስለዚህ እዚህ ጋር ፔመንት ላይ ገብተን ነው የባንክ ዋየር ትራንስፈር የሚባለውን ምን ሞላው ማለት ነው። እንግዲህ ፔመንት ሜተዱ ላይ ዌስተርን ዩኒየን ቀርቷል ማለት ነው። ስለዚህ ባንክ ቡክ ያላችሁ ሰዎች እሱን ሄዳችሁ ባንክ ቤት መጠየቋቸው ነገሮች አሉ። ከዛ አድ ፔመንት ሜተድ ምትለዋን እነካና ሁለት አማራጮች ብቻ ነው የሚሰጠን። በፊት 3 ነበረ ዌስተርን ዩኒየን ጨምሮ ማለት ነው። አሁን ግን 2 ብቻ ነው። ኒው ዋየር ትራንስፈር እና ቼክ ኒው አድ ኒው ቼክ ዲቴል ነው። ስለዚህ ይሄንን ነው እኛ ኢትዮጵያ የሚሰራው አድ ኒው ዋየር ትራንስፈር ነው። ስለዚህ እሱን ታውቁታላችሁ ብዬ አስባለሁ። ካላወቃችሁት ግን መጠየቅ ትችላላችሁ። ለዛሬ ያዘጋጀውላችሁ እንዴት አድርገን ትክክለኛ ሂሳባችንን ማወቅ እንችላለን የሚለውን ነበር። ከወደዳችሁት ላይክ አድርጉ። ሐሳብ አስተያየት ካላችሁ ኮሜንት ስጡ። ትምህርቱ ጠቃሚ ነው ካላችሁ ሼር አድርጉ ለጓደኞቻችሁ። ባይ ባይ።